السلام عليكم ورحمة الله وبركاته. ود مسلمات ود موج وديت ناتشوف كان يقار سلام نيني الحمد لله. ود ماتشو دكتور حسين عمر نين كحسين اب تيوب سلام ابلكيشن وچن كتاب وچن نام صحف وچن ما زجاجا جانا ما ورجا تيليجرام نا يوتيوب جانل ان شاء الله سمونون ازجاجيچ بلاي ستور لي جام خواچو ود 8 ميدرسو يا قران يا كتاب مماري ابلكيشن وچالو الناسون استواوقاچو الو كبلاي ستور لي انديت اندمتاورداچو نا من من እንደሚባሉ ማለት ነው። እዚ ጽሁፍ ላይ እንደምታዩት አዳዲስ የኪታብ መማሪያ አፕሊኬሽኖች ፕሌይ ስቶር ላይ ተለቀቁ ይላል። የመጀመሪያው አፕሊኬሽን ሻራህ ነዋቂደል ኢስላም በአማርኛ ይሰኛል። ፕሌይ ስቶር ላይ ተገቡና ፕሌይ ስቶር ሁለተኛው አፕሊኬሽን ሻራህ ሱና በመባል የሚታወቀው ነው። ፕሌይ ስቶር ላይ ገብታችሁ ልክ በዚህ መልኩ ሻራህ ሱና ብላችሁ ስትጽፉ አፕሊኬሽኑ ይመጣላችኋል። ሻራህ ሱና ይላል። እዚህ ጋር መጻፍ ትችላላችሁ። ሸርሁ ሱና ሸርሁ ሱና ብላችሁ ስትጽፉ አፕሊኬሽኑ ይሄው ይመጣላችኋል። ይሄኛው ማለት ነው ሸርሁ ሱና የሚለው። ይሄ አፕሊኬሽን ሸርሁ ሱና ለልበር ባህሪ በመባል የሚታወቀውን ስለ አቂዳ በሰፊው የሚያስተምር ኪታብ ከሰፊ ትንታኔ ጋር በኡስታዝ ኢብኑ ሙናወር የሚያስተምር ሲሆን የኪታቡ ሙሉ ትርጉም በቀላሉ ለመረዳት ያግዘናል ይላል። አፕሊኬሽኑ ስታወርዱ 5 ኮከቦችን መስጠት አይርሱ ይላል። ስለዚህ ሁለተኛው አፕሊኬሽን ፕሌይ ስቶር ላይ ገብተን ሸርሁ ሱና ብለን ስንጽፍ ይመጣልናል ማለት ነው። ይሄኛው ሸርሁ ሱና የሚለው ማለት ነው። ኡሱሉ ሱና መተንና ሸርህ የሚለው ሌላ ነው። ሸርሁ ሱና የሚለው ደግሞ ሌላ ነው። ስለዚህ መርጣችሁ ማውረድ ትችላላችሁ ማለት ነው። በሶስተኛ ደረጃ የመጀመሪያው ሸርህ ነዋቂደል ኢስላም በአማርኛ ነው። እሱን ፕሌይ ስቶር ላይ አሳይቻለሁ። መጀመሪያ ላይ ሸርህ ነዋቂደል ኢስላም በአማርኛ ብላችሁ ጽፉ ልክ ይመጣል። ሁለተኛ ላይ ሸርሁ ሱና ብላችሁ ጽፉ ይሄኛው አፕሊኬሽን ይመጣል ብያችኋለሁ። በሶስተኛ ደረጃ ደግሞ ከሽፉ ሹብሃት በአማርኛ ሚል ከሽፉ ሹብሃት በአማርኛ ሚል ፕሌይ ስቶር ላይ የተጫነ አፕሊኬሽን አለ። በጣም የሚያምር የሆነ አፕሊኬሽን ነው። ከሽፉ ሹብሃት በአማርኛ በአቡ ረይስ መሐመድ ኢብኑ ኢማም ይላል። ልክ እንደዚህ ኪታቡ እየታየ የተሐረከ ኪታብ ኡስታዙ እየቀራ ይተረጉመዋል። እናንተ ማዳመጥ ነው ማለት ነው። ምንም አይነት ኢንተርኔት አይፈልግም። አንድ ጊዜ ከወረደ በኋላ የትም ቦታ ሆናችሁ ኪታቦቹን ለመቅራት ያስችላችኋል ማለት ነው። ያ አፕሊኬሽን ከሽፉ ሹብሃት በመባል የሚታወቀውን የአቂዳ ኪታብ ያለ ኔት በኡስታዝ አቡ ረይስ በ11 ክፍሎች የሚያስተምር የሆነ ኪታብ ነው ማለት ነው። ከሽፉ ሹብሃት ፕሌይ ስቶር ላይ ትገቡና ከሽፉ ሹብሃት በአማርኛ ከሽፉ ሹብሃት በአማርኛ ብላችሁ ስትጽፉ ይመጣላችኋል። ሌሎችም ከሽፉ ሹብሃት ኪታቦች ተዘጋጁ አሉ፣ ግን ይሄኛው ከላይ ያለው ከሽፉ ሹብሃት በአማርኛ የሚለው ይሄኛው አፕሊኬሽን ነው። ወደ 90 ሜጋባይት አካባቢ ነው። ከፍተኛ የድምጽ ጥራት ነው የሚያስተምረው። ይሄንን አወርዳችሁ መጠቀም ትችላላችሁ። ሶስተኛው አፕሊኬሽን እሱ ነው ማለት ነው። አራተኛ ላይ ሪሳለቱል ሂጃብ የሚል አፕሊኬሽን አለ። ሪሳለቱል ሂጃብ የሚለው አፕሊኬሽን ደግሞ ፕሌይ ስቶር ላይ ተገቡና ይሄኛው አፕሊኬሽን ማለት ነው። ሪሳለቱል ሂጃብ ይላል። የሼህ ኡሰይሚንን ኪታብ በኡስታዝ አቡ ሂበተላህ ተቀርቶ ያለቀ ነው። ሚታይ ኪታብ ጎላ ብሎ የተጻፈ ኪታብ አለው። ፕሌይ ስቶር ላይ ተገቡና ሪሳለቱል ሂጃብ ብላችሁ ስትጽፉ ሪሳለቱል ሂጃብ ብላችሁ ስትጽፉ ይመጣላችኋል። ከዚህ ውስጥ ከነዚህ ከሶስቶች መርጣችሁ ብታወርዱ ሁሎችን ምን ያዘጋጃችኋቸው ናቸው። ሪሳለቱል ሂጃብ የሚል አፕሊኬሽን ነው ማለት ነው። እኔ ያልኳችሁ ይሄኛው ነው። በኡስታዝ አህመድ አደም ነው የምንፈልገው ካላችሁ ደግሞ ሪሳለቱል ሂጃብ በሼህ አህመድ አደም የሚል የተዘጋጀ አፕሊኬሽንም አለላችሁ ማለት ነው። ሌላ ደግሞ በጣም ወሳኝ የሆነ አብዛኛው ሙስሊም ዘንድ ተወዳጅ የሆነ በየገጠሩ በየመሳጅዱ የሚቀራ የሆነ ኪታብ አለ። ቡሉገል መራም የሚባል ቡሉገል መራም ኪታብ የሀዲስ ኪታብ ነው ሁላችንም እንደምናውቀው። ይህንን ኪታብ በሁለት አፕሊኬሽን ሙሉ ኪታቡን ሰፋ ያለ ኪታብ ነው በሁለት አፕሊኬሽን አዘጋጅቼዋለሁ። የመጀመሪያው ክፍል ወደ ከክፍል 1 እስከ ክፍል 36 የያዘ ሲሆን ሁለተኛው ክፍል ደግሞ ከክፍል 36 እስከ 72 ይዟል። በ72 ኦዲዮ ሼህ አወል አህመድ አልከሚሲ ያቀሩትን እኔ ደግሞ በአፕሊኬሽን አዘጋጅቼ ፕሌይ ስቶር ላይ ጭኛለሁ። እዚህ ጋር እንደምታዩት ቡሉገል መራም በአማርኛ 01 ይላል። ቡሉገል መራም በአማርኛ 01 ይላል። ቡሉገል መራም ክፍል 1ም ይላል ምስሉ ላይ ስታዩት። ይህን አፕሊኬሽን ከፕሌይ ስቶር ላይ አውርዳችሁ መጠቀም ትችላላችሁ ማለት ነው። እንዴት ነው የምታረጉት? ቡሉገል መራም በአማርኛ 01 ያው ቡሉገል መራም በአማርኛ 01 ብዬ ስጽፍለት እንደዚህ ያመጣልኛል። ሰፊ ነገር ነው የሚያመጣው።
እነዚህን ሁሉ ያመጣልኛል አስረዳቸዋለሁ ምን ምን እንደሆነ ማለት ነው። ከላይ ብሉግ አልመራም በአማርኛ 01 ይላል እሱ የሼህ አወል አህመድ የመጀመሪያው ክፍል ማለት ነው። ከታች ደግሞ ብሉግ አልመራም በአማርኛ 02 እንትላለች እሷ ደግሞ ክፍል 2 ዋ ማለት ነው። ከላይ ግን ብሉግ አልመራም ክፍል 1 ክፍል 2 ክፍል 3 እና ክፍል 4 ይላሉ። እነዚህኞቹ ከታች ያሉት እነዚህኞቹ ካለሮች በዚህኛው ካለር ያሉት አሁን መከባቸው እነዚህ ክፍል 1 ክፍል 2 ክፍል 3 4 ሜቱ ደግሞ የኡስታዝ ኸድር አህመድ አልከሚሲ ብሉግ አልመራምን በአራት ክፍሎች በ300 ኦዲዮ ያስተማረበት ነው ማለት ነው ኢንሻአላህ። ስለዚህ ብሉግ አልመራምን በተመቻቹ በተለይ የሼህ አወል አህመድ አልከሚሲ የድምጽ ጥራቱ በጣም ከፍተኛ ነው። ሰሞኑን ተዘጋጅቶ የተጫነ ነው ከፕሌይ ስቶር ላይ በእነዚህ ሊንክ አውርዳችሁ መጠቀም ትችላላችሁ። ብሉግ አልመራም ክፍል 2ንም ደግሞ ልክ በዚህ መልኩ ብሉግ አልመራም በአማርኛ 02 ብላችሁ ማውረድ ትችላላችሁ። እዚህ ጋር የአፕሊኬሽን ብሉግ አልመራም ሚና ለለቲ الاحكام የሚባለውን ኪታብ በሼህ አወል አህመድ አልከሚሲ የሚያስተምር ሲሆን ያለ ምንም ኢንተርኔት የትም ቦታ ሆናችሁ ለመቅራት ያስችላችኋል ይለናል ማለት ነው። ከዛ በመቀጠል ደግሞ ሻርህ ከሽፉ ሹብሃት ብዙዎቻችሁ ስጠይቁኝ የነበረ ኪታብ ነው። ሻርህ ከሽፉ ሹብሃት በኡስታዝ ኸድር አህመድ አልከሚሲ ተቀርቶ ያለቀውን የሼህ ኡሰይሚን ኪታብ ሻርህ ከሽፉ ሹብሃት ክፍል 1 እና ክፍል 2 ተብሎ ተዘጋጅቷል። ይህ ኪታብ ማለት ነው ሻርህ ከሽፉ ሹብሃት ለሼህ መሐመድ ሷሊህ አልኡሰይሚን ተዘጋጅቶ በኡስታዝ ኸድር አህመድ አልከሚሲ ተቀርቶ ያለቀ ኪታብ ነው። በሁለት አፕሊኬሽን አዘጋጅቻላችኋለሁ ከፕሌይ ስቶር ላይ አውርዳችሁ መጠቀም ትችላላችሁ። ልክ እንደምታዩት ሻርህ ከሽፉ ሹብሃት 01 እና ሻርህ ከሽፉ ሹብሃት 02 ብላችሁ መጻፍ ነው። ፕሌይ ስቶር ላይ ትገቡና ሻርህ ከሽፉ ሹብሃት 01 ልክ እንደዚህ ማረህ ብዬ ጻፍኩትኝ ይቅርታ። እቺን ሻርህ ከሽፉ ሹብሃት 01 ብላችሁ ዝጽፉ ይመጣላችኋል። እዚህ ጋር ይሄው ከሽፉ ሹብሃት 01 ሚላለ እዚህ ጋር ደግሞ ሻርህ ከሽፉ ሹብሃት 02 ሚላለ። አይኛ መትኑን ነው የምንፈልገው ካላችሁ ደግሞ ቅድም ያሳየዋችሁ የኡስታዝ አቡ ረይስ መትን አለ። እዚህ ጋር ደግሞ የኡስታዝ አብዱ ሶመድ መሐመድ ኑር መትን አለላችሁ የከሽፉ ሹብሃት። እንደዚሁም ከሽፉ ሹብሃት በኡስታዝ አህመድ አደምም የተዘጋጀ አለ። ኢንስቶል የሚለውን በመጫን አውርዳችሁ መቅራት ትችላላችሁ ማለት ነው። ሌላው ደግሞ እኔ አዘጋጀኋቸውን ሁሉችንም አፕሊኬሽን ማግኘት ከፈለጋችሁ እዚህ ጋር ቁርአን ሐዲስ ቡክስ ኦፍላይን ባይ ሁሴን ዑመር ሚላለ እሱን ትጫኑና ወደታች ትገባላችሁ ማለት ነው። ከዛ በኋላ ይቺን የቀስት ምልክቷን እዚህ ጋር ያለችዋን ስትጫኑ ሁሉንም አፕሊኬሽን ያመጣላችኋል ማለት ነው። ከዚህ ጀምራችሁ ቀይደቱን ኑራንያ አፊፍታ የነብዩ መሐመድ ታሪክ ቁርአን አቀራር ሹጃ ኪታብ እና ሌሎችንም እንደዚሁ ኪታቡ ተውሂድ ሐያቱ ሱሐባ ሸርሁ ሱና የቁርአን ተፍሲር ሪያዱ ሷሊሂን ሂዳያቱ ልሙስተፊድ ኡምደቱ ልአህካም ኪታቡ ተውሂድ ኡሱሉ ሰላሳ ብሉግ አልመራም መትኑ ሹሩጥ ሶላት ቢና መቅሱድ 40 ሐዲስ አቂደቱ ልሙስሊም ኡሱሉ ሱና ከሽፉ ሹብሃት አልጀዘርያ ሸርህ ነዋቂደ ልኢስላም ሲፈቱ ዘውጀት ሷሊሃ ሁዛ አቂደተ ከልዋጅባቱ ልሙተሐቲማት ድሩሱ ልሙሂማ ኡሱሉ ልኢማን 40 ነወዊያ ኪታቡ ተውሂድ ከነ መሳኢሉ ተንቢሃት ፍርቀቱ ናጂያ መቅሱድ 40 ሐዲስ ብሉግ አልመራም ቱህፈቱ ልአጥፋል የአህባሾች እምነት አዝካር ወል አዳብ አቂደቱ ልዋሴጥያ እና ሌሎችም አሊ እርሻድ ቀዋኢዱ ልአርበአ ሩደቱ ልባዲኢን አጅሩሚያ የነቢያት ታሪክ ሁዛ ቂደተክ ሚያት ሐዲስ ሊልሂፍዝ ኩን ሰለፍየን አልጃዳ ሪሳለቱ ልሂጃብ አቂደቱ ተውሂድ የሻፈውዛን ማለት ነው። አቂደቱ ልዋሲጥያ መንሃጁ ሳሊኪን ፈድሉ ልኢስላም ነዋቂደ ልኢስላም ሸርሐ ልዋጅባት አልዋጅባት ሙተሐቲማት እና እንደዚህ እያለ በርካታ ኪታቦች ተዘጋጅተዋል። አቂደቱ አህሉ ሱነት ወልጀማ ሚን ኡሱል አቂደቲ አህሉ ሱነት ወልጀማ አቂደቱ ሰለፍ ወአስሓቡ ልሐዲስ አልዋጅባት ሸርሐ ልዋጅባት መውኢዞቱ ኒሳ የሚል ኪታብ ሀዚህ ዳወቱና ወአቂደቱና የሚል እና በተለያዩ ቃሪዎች ደግሞ 30 ጁዝ ቁርአን የተዘጋጁ አሉ። እነዚህን ሁሉ ከፕሌይ ስቶር ላይ አውርዳችሁ መጠቀም ያስችላችኋል ማለት ነው። ስለዚህ እነዚህን አፕሊኬሽኖች አውርዳችሁ ተጠቀሙ፣ ሸር በማድረግ አግዙኝ። እንደዚሁም ደግሞ በተለያዩ የሱና ኡስታዞች ተቀርተው ያለቁ ኪታቦችን አፕሊኬሽኖችን ማሰራት ከፈለጋችሁ በስልክ ቁጥሬ 0935830115 ወይም ደግሞ በ0912767238 በዚህ ቁጥር ደውላችሁ ልታናገሩኝ ትችላላችሁ፣ ወይም ደግሞ ቴሌግራም ላይ ልታናገሩኝ ትችላላችሁ። አፕሊኬሽኖቹን በትዕዛዝ አዘጋጃለሁ። ሸር አድርጉት። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።